ሰላም ሰላም ውድ ተመልካቾቻችን፣ ይህ ስፖርት ቱር ፕሮግራማችን ነው በናሁ ቴሌቪዥን ብቻ። ዛሬ እንግዲህ እንደምትመለከቱት የዮጋ ስፖርት ማዕከል ውስጥ ተገኝቻለሁ። የዮጋን ስፖርት ለመስራት በክሁል ሁለንተናዊ የእድገት ማዕከል ውስጥ ተገኝቻለሁ። በቆይታዬ ደግሞ አብሮኝ የሚቆየው የሰብአዊ ምህንድስና ባለሙያ የሆነው ዮፍታሄ ማን ያዘዋላለ። ዮፍታሄ እንግዲህ አብረን ቆይ ፈቃደኛ ስለሆን ከእጅግ አርግቼ አመሰግናለሁ። እሺ ዮፍታሄ እንግዲህ ለተመልካቾቻችን ራስን በደንብ አስተዋውቅልንና በዛውም ደግሞ ስለ ማዕከላችሁ የሚሰጠውን አገልግሎት በዛው አስተዋውቀን። መልካም። ጤና፣ ደስታ፣ ልህቀት በያላችሁበት ተመልካቾች፣ ዮፍታሄ ይባላለሁ ከክሁል ሁለንተናዊ እድገት ማዕከል። እንዲሁም በሙያ አንጻር የዮጋ አስተማሪ፣ የውስጣዊ ሳይንስ የህይወት ክህሎት አስተማሪና አሰልጣኝ ነኝ። እንግዲህ ዛሬ በሚኖረን አጠር ያለ ጊዜ ስለ ዮጋ የምንጫወትበትን እና የምንለማመድበትን ጊዜ እናሳልፋለን። በክሁል ማዕከል ውስጥም የተለያዩ ስለ ጤና፣ ስለ ደስተኝነትና ስለ ልህቀት ተኮር የሆኑ ሳይንሶችን እንማማራለን፣ እናስተምራለን። ተሳታፊዎቻችንም በዚህ ልምምድ ውስጥ እናካታለን። በጣም አሪፍ። እስቲ ዮጋ እንግዲህ በእኛ ማህበረሰብ ዘንድ ብዙ እውቅና የለውም። ዮጋ ራሱ ማለት ምን ማለት ነው? ተመልካቾች ምንድን ነው እንዳይሉ፣ ዮጋ ራሱ ማለት ምን ማለት ነው? መሰረታዊ ነገሩን ብትነግረን። መልካም። ዮጋ የቃሉ ትርጓሜ ጋር ከሄድን ሁለንተና ወይም ደግሞ ሆልነስ ወደሚለው እንግሊዝኛ ቃል ያቀርበናል፣ ወይም ዩኒቲ። እንደ ሰው ልጅ ብዙ አይነት ክፍሎች አሉን። አካላችን በቅርቡ የምናውቀው የምንነካው ማንነታችን ክፍል ነው። ሲቀጥል ግን ሶፍትዌር የምንለው ደግሞ አእምሮ አለ፣ ውስጣችን ስሜቶች አሉ። ስለዚህ እንደ ሰው የተለያዩ ክፍሎች አሉን እና እነዚህ የተለያዩ ማንነት ክፍሎቻችን አብረው ሲሰሩና አብረው ሳይሰሩ ህይወት የተለያየ ነው። ስለዚህ ዮጋ በግለሰብ ደረጃ ቢያንስ ያሉን የተለያዩ ባህሪያትና ማንነቶች አብረው መስራት እንዲችሉ ሳይንሳዊና ተፈጥሯዊ ይዘታቸው አብሮ በፍሰት ውስጥ እንዲሆን ማድረግ የሚችል በጣም ጥንታዊ በብዙ ሺህ ዓመታት ውስጥ የዳበረ የስልጠና ቀመር ነው። እኔም ውጭ ሀገር ወጥቼ ከተማርኳቸው ክህሎቶች ውስጥ አንዱ ነው እና ሰብአዊ ምህንድስና ሳይንስ የምምለው ለዛ ነው። አንዱ ትምህርቴ ኪነ ህንፃ ነው፣ አርክቴክት ነኝ። ስለዚህ ከሱ ሙያ ወደ አካላዊ ምህንድስና ወይም ወደ ኪነ ሰብ እለዋለሁ እኔ በእሱ መዋቅር ውስጥ የምማረው እንዲሁም የማስተምረው ሳይንስ ነው። በእኛ ሀገር አንተ እንዳልከው ብዙ ሰው ጋር ተደራሽነቱ ገና አልደረሰም። የተወሰኑ ማህበረሰብ ክፍሎችም የመረዳት መተላለፍ ኖሯቸው እናያለን እና ሳይንሱንም አኗኗሩ ላይም ወይም ደግሞ ተግባሩን እንግዲህ ለማስተዋወቅ እንዲሁም ሰዎችም ጥቅሙን እንዲያገኙ ልምዱን እያጋራ እንገኛለን ማለት ነው። በጣም አሪፍ። ምን ያክል ጊዜ ሆነ አንተ ዮጋን ኤክሰርሳይዝ ማድረግ ከጀመርክ ማሰራት ከጀመርክ? በምንስ አጋጣሚ ወደዚህ ሙያ ገባ? ጥሩ። ማስተማር ከጀመርኩ አሁን ወደ 6-7 ዓመት ይሆነኛል። ወደዚህ ሳይንስ ከገባው ግን 15 ዓመት አካባቢ ይሆነኛል። በዋናነት ያው ራሴ ላይ የማያቸው ጥቅሞች በአካል በአእምሮ በስሜት ያሉ እድገቶችና ልቀቶችን ሳይ፣ ሁሌ አሪፍ ነገር ስናገኝ ለእኛ ማስቀረት ይይዘናል እና ማጋራት አንዱ ሰብአዊ ባህሪያችን ነው። ስለዚህ የተጠቀመኝን ነገር ለሰዎች የማጋራት ፍላጎቴ እየጨመረ ሲሄድ ይህን ስልጠና በረምብ እንድማረው ውጭ ሀገር ወጥቼ የተለያዩ ዩኒቨርሲቲዎች ውስጥ በዩኒቨርሲቲ ደረጃ የሚሰጥም ትምህርት እንደሆነ በዚህ አጋጣሚ ለመግለጽ እፈልጋለሁ። ዮጋ ሲባል አንዳንድ ሰው የሆነ ቦታ የሚደረግ የሚመስለው እና በዩኒቨርሲቲ በረምብ ሪሰርች ሰርተን ተምረን በግሬድ የሚሰራ ነገር ነው እና ተምሬ ስመጣ በረምብ ካሉኝ ነባር ልምዶች ጋር አጣምሬ ዮጋ ነው ማስተማር ውስጥ እገኛለሁ እና እርግጥ ነው የተወሰኑ ዓመታት በፊት ሰቡ ራቅ ብሎ የሚያየው ነገር ነበር። አሁን ግን ብዙ ሰዎች ምን ጉግል ያደርጋሉ፣ ሳይንሱን እያጠኑ ነው። ኢቭን ብዙ ዶክተሮች ራሱ ለታካሚዎቻቸው ዮጋን እንዲሰሩ ፕሪስክራይብ እያደረጉ ወይም ደግሞ እየጠቆሙ ይገኛሉ እና ይህ ትልቅ ለውጥ ነው። ምናልባት በተወሰኑ ዓመታት ውስጥ ለውጡን በረንብ እያየ ነው እኛ። ሲቀጥል ከሁሉም በላይ ሰው ደግሞ መጥቶ ተሞክሮን አግኝቶ የሚያገኘውን ለውጥ ደግሞ ለሁሉም ሰው ተግባራዊ ለውጥን ስለሚፈጥር እሱ ትልቁ ግብዓት ነው። አዎ፣ እንደ ሀገርም ደግሞ ብዥታዎች አሉ። አንዳንድ ዮጋን ከሃይማኖት ጋር የሚጋጭ አስተምሮ አድርገው ይስሉታል። ማለት የሆነ ከመንፈስ ጋር የማገናኘት አልባሌ ከሆነ መንፈስ ጋር ማለት ነው የማገናኘት እና አንድ ሃይማኖት ያለው ሰው ሊሰራው የማይችለው ስፖርት አይነት አድርገው ይስሉታል። ይህን እንዴት ታየዋለህ? አሁን ላይስ ያለው መረዳት እንዴት ነው? ጥሩ ጥያቄ ነው። ይችን ምናልባት ባጭሩ ለመግለጽ ያክል ተፈጥሮን ስናይ ተፈጥሯዊ ህጎች አሉ። የመሬት ስበት፣ ኤሌክትሮማግኔቲክ ስበት፣ መብራት የሚበራበት መንገድ፣ ብቻ አብዛኞቹን ሳይንሶች ስናይ ተፈጥሮ ህጎች ላይ የተመሰረቱ ሳይንሶች ናቸው። አብዛኞቹ ግን ውጫዊ ስለሆኑ ያው በውጭ ደረጃ ነው የምናያቸው። ግን እነሱ ራሱ በኢትዮጵያ ደረጃ የተወሰነ ግፊት ነበራቸው። ፊልም ኢትዮጵያ ሲመጣ ሴጣን ቤት ተብሎ ነበረ። ስልክ ሲመጣ ይሄ ነገር ከመገናኛ ጋር የሚያስወራው ብሎ ነበር እና
አሁን ደግሞ ወደ ውስጣዊ ሳይንሶች እየገባን ነው። ውስጣዊ ሳይንሶች እየገባ አንድ ሰው ሲናደድ ትንፋሽ ይቀየራል፣ ሲደነግጥ የትንፋሽ እንቅስቃሴ የልብ ምታችን ይቀየራል። ስለዚህ ውስጣዊ ደግሞ የተፈጥሮ ህጎች አሉ ማለት ነው። ስለዚህ ግራቪቲን ለመጠቀም አንድ ሰው የትኛውም ሃይማኖት ምንም እንደማያገናኙ ሁሉ ወይም ደግሞ ትንፋሽን በደንብ ለማደስ የሙስሊም የክርስቲያን የሂንዱ የምን ትንፋሽ የሚባል እንዳለመኖሩ ተፈጥሯዊ ባህሪያችንን በመጠቀም ውስጣችንን ማደስ ጤነኝነታችንን ደስታና ልቀታችንን ማስፋት የምንችልበት ሳይንስ ነው እና እርግጥ ነው የተወሰኑ ብዥታዎች ነበሩ። አሁን ግን በጣም ሰውም እየተሳተፈ ይገኛል። እንዲሁም ሳይንሳዊ እንቅስቃሴዎች ብን ኮቪድ ከመጣ በኋላ ራሱ ሰው ለጤናን ትልቅ እይታና በር ከፍቷል እና ለዮጋም ያለው ተቀባይነት በረንብ እየጨመረ ነው። እርግጥ ነው ከዚህ ዓመታት በኋላም ሰው በረንብ ምናልባት አንዳንድ ሀገሮች ውስጥ እንደ ካሪኩለም ኬሚስትሪ፣ ባዮሎጂ፣ ፊዚክስ ነው የሚባለው ዮጋም እንደ አንድ ትምህርት ባህሪ ለተማሪዎች የሚሰጥበት ደረጃ ደርሰዋል እና በኢትዮጵያም ያው ቀስ በቀስ ተቀባይነታችን እየጨመረ ሲሄድ ጥቅሙን በረንብ ስናየው በረንብ የምናዋህደው ሳይንሳዊ ተግባር ነው። በጣም አሪፍ። እንደው ከመሰረታዊ ነገር ወጣ ብለን ደግሞ አንድ ወዳጅ ያጋራኝ ነገር ዮጋ ውስጥ ብዙ እድገቶች አሉ የሚታደግ ማለት እያደግክ የምትሄድበት ነገር ነው ይባላል እና ለምሳሌ አሁን ፍላሽባክ እና ሪሞት ቪው ምናምን ነገር የሚባል ነገር አለ። እንደገና ደግሞ ስጋን ከመንፈስ ጋር ማላቀቅ የሚባል ነገር አለ። እነሱ ልምምዶች ምንድን ናቸው? እሺ፣ እንግዲህ ያው የሰው ልጅ ያለን አኗኗር ዘዬ ላይ አብዛኛው የምንጠቀመው አምስቱን የስሜት ህዋሳት ነው። ለህይወት መቆየት በቂ መሳሪያዎች ናቸው። በአይን እናያለን፣ እናዳምጣለን፣ እናሽታለን፣ እንቀምሳለን። ስለዚህ በህይወት መቆየት ለሚፈልግ ሰው እነዚህ በቂ ናቸው። ስልክን የድሮውን ስናየው ጠቅጠቅ ብሎ የሚሰራው ስልክ ኢንተርኔት ምን የለውም ለአብዛኛው ሰው በቂ ነበር ያኔ። አሁን ግን እንደ አኗኗራችን እያደገ ስንሄድ ኢንተርኔት አለው አብዛኛው ሰው ስልኩ ላይ ቢዝነሱን ድርጅቱን ይዞ ነው የሚዞረው። ስለዚህ ስልካችን በተለያየ አኗኗራችን ቀዬ ወይም እንቅስቃሴ እያደገ መጣ። ደሴም ለአብዛኞቻችን አካላችን መሰረታዊ ነገር ይሰራል። ግን ይሄ አካል ፈጣሪ የሰጠንን አካል እስቲ እንየው እናስተውለው ካለን ይቺ ስልካችን ትንሽ የሰው ልጅ ፍጥረት ይህንን ዓለም ማንቀሳቀስ ከቻለች ፈጣሪ የፈጠረው ማንነት ወይም ደግሞ ሰው ብዙ ነገር መስራት ይችላል። አብዛኛው ጋር 5% እንኳን አንጠቀምም። በሳይንስ እና አልበርት አንስታይን ስናይ 5% አእምሮን መጠቀም የቻለ ሰው በጣም አናሳ ነው። ስለዚህ ይህንን ስናስብ 10-20% እንኳን ብንጠቀም ከስልካችን የበለጠ ከኮምፒውተሮች የበለጠ መስራት እንደምንችል ማወቅ እንችላለን እና ኢቨን አንተ ያነሳው ነጥብ ላይ አካባቢያችን ውጭ ያሉ ነገሮችን ማየት ብለን ስናስብ አብዛኞቻችን ጋር ያለ ተሞክሮ ነው። እንበልና የሆነ ጊዜ ሰው እያሰብከው ደውሎ ላያቅም እንደ እያሰብኩ ነበር ምናምን። ስለዚህ እንዴት ነው ሀፕን ያደረገው? ተፈጥሯዊ ህግ አለው፣ ግን ያው አጋጣሚ ብለን ስለምናስበው ነው። ውስጣችን ለምሳሌ ልባችን እርስ በርስ የሚያገናኘን ብሉቱዝ ብለን እናስበው። ከሰዎች ጋር ስሜት ስንለዋወጥ በፍቅር ወይም ደግሞ በአብሮነት በተለያዩ ስሜቶች በልባችን በኩል የማናያቸው ገመዶች አሉ። ወይም ደግሞ ስልክ ሳናየው ምንም ገመድ ሳይኖር መረጃ እንለዋወጣለን አይደለ? ስለዚህ ከልባችን ከመሀል አናታችን ደግሞ እዚጋ ክራውን ቻክራ ይባላል በዮጋ ሳይንስ። በሱ በኩል ደግሞ ሰፊ የሆነ ለምሳሌ ይሄኛውን ብሉቱስ ካለው ይሄንን ኢንተርኔት ዳታ ብለን እናስበው። ስለዚህ ስልካችን ላይ የሌለ መረጃ ለምሳሌ ኢንተርኔት ውስጥ ገብተን ማግኘት እንችላለን። ስልክ ላይ የሌለ መጽሐፍ፣ ቪዲዮ ኢንተርኔት ገብቼ ማግኘት እንደምችለው የማንነታችንን ክፍሎች ክፍት ማድረግ ከቻልን ብዙ መረጃዎችን ከአካባቢያችን ማግኘት እንችላለን። የድሮ ሰዎች ስልክ ሳይኖር በቴሌፓቲ ወይም ደግሞ በጥንታዊ የስልክ ተፈጥሯዊ እንቅስቃሴ የሚባለው ይግባቡ ነበረ። አሁን ግን አብዛኛው ስራችንን ቴክኖሎጂያችን ላይ ስላደረግ ነው። ለምሳሌ ድሮ የስንት ሰው ስልክ በቃል ትይዝ ነበር? ብዙ አይደለ? አሁን ስልክ ሳለ ግን ሴቭ ስለምናደርገው ሜሞሪያችንን ብዙ አንጠቀምበትም። በተመሳሳይ ሁኔታ ያሉንን ተፈጥሯዊ ስጦታዎችም እንድንጠቀምባቸው ዮጋ ያግዘናል እና ብዙ አይነት የተፈጥሯዊ ሳይንሳዊ ቀመሮች አሉ። ቀስ በቀስ ሰውነታችን ባወቅነው ቁጥር የምንከፍታቸው ማለት ነው። ስለዚህ ዮጋ አይምሮ እንድትጠቀም የሚያደርግ መሳሪያ ብለን መግለጽ እንችላለን? አዎ፣ መሳሪያ ጥሩ አገላለጽ ይዛል። መሳሪያ ቴክኖሎጂ ወይም ደግሞ ምህንድስና ነው ብዬ የማስበው ለዛ ነው። በጣም አሪፍ። ስለዚህ አንድ ዮጋን ኤክሰርሳይዝ የሚያደርግ ሰው ወይም ደግሞ ማያረግ ሰው እንዲያደርግ እነኚህን ጥቅሞች ታገኛለህ ብለን ብንለው ምን ምን ሊያገኝ ይችላል? አንድ በሌላ ስፖርቶች ሊያገኘው የማይችላቸውን ነገሮች። መልካም። ዮጋ ላይ ከስፖርት አንጻር እንግዲህ ሁለት አይነት እይታ አለ። አንዱ ስፖርታዊ ባህሪም አለው፣ በሌላ ዘርፍ ደግሞ እኛ በምናውቀው ደረጃ ስፖርትን የሌሉት ባህሪያት አለ። ምናልባት ስፖርት ሲባል ብዙ ጊዜ አካልን ነው የምናስበው። ዮጋ ላይ ስንመጣ ግን ለአካል ብቻ ሳይሆን ጂም የሚፈጠረው የአእምሮ ጂም ቢኖር የልብ ጂም ቢኖር እነዚህን ብለን ብናስብ የአእምሮ ስፖርት የልብ ስፖርትም አለው። ልብ ስንል ደም ይረጨው የሰውነት ክፍል ብቻ ሳይሆን የስሜት ልዕቀታችን አካባቢያችን ጋር ያለን ግንኙነትን ይጨምራል እና
ከዚህ አንጻር እንግዲህ በየዘርፉ ያካል ጥቅሞች አሉ፣ ያምሮ ጥቅሞች አሉ፣ የስሜት ጥቅሞች አሉ። እንደዚህ ያለም ከፋፈልን ይችላል። በጣም ሰፊ ስለሆነ ኢቭን በየሳምንቱ አዳዲስ ዩኒቨርሲቲዎች ውስጥ አዳዲስ የሳይንስ ጥናቶች ይወጡ ነው ዮጋ ጥቅሞችን የሚያሳዩና ጥቅሙን እስካሁን ድረስውላ ተዘርዝሮ አላለቀም። በመጠኑ የተወሰኑትን ለመግለጽ ያክል አንደኛ ያካላችንን የውስጣዊ ዝውውር ብቃት፣ የደም ዝውውር፣ የአቅም ዝውውር፣ የትንፋሽ ዝውውር፣ እነዚህ ሁላ ብዙ ጊዜ ባለናናኗር ዘዬ ይዘጋሉ፣ ወይም ፍጥነታቸው ይቀንሳል። አብዛኛው የሰው ልጅ በሽታ የሚገናኘው ውስጣችን ያሉ ቱቦዎች በመዘጋጋት ውስጥ ነው። ቱቦዎች ስንል የደም ብቻ ሳይሆን የአቅም ቱቦዎች አሉ፣ የትንፋሽ ቱቦዎች አሉ፣ ብዙ አይነት አሉ። ስለዚህ እነዚህ ቱቦዎች በደንብ እንዲከፋፈቱ ማድረግ ስንችል ውስጣችን በእንግሊዝኛ ኢንተርሴሉላር ስፔስ ይባላል፣ የህዋስ ክፍተቶች እንዲፈጠሩ ያኔ ውስጣችን የተለያየ እንቅስቃሴ በቀላሉ ይደረጋል። በቀላሉ ለማወቅ ይህንን ከተማ ውስጥ በቅርቡ በደንብ እናያለን። መኪና ሲበዛ ትራፊክ ጃም ይጨምራል፣ አለ አይንቀሳቀስም። ስለዚህ ያ መንገድ በመጠኑም ታመመ ማለት እንችላለን፣ መኪና በመብዛቱ ፍሰት ስለቀነሰ። በተመሳሳይ ሁኔታ የአእምሮ ፍሰት ሲቀንስ፣ የአካል ፍሰት ሲቀንስ፣ የስሜት እንቅስቃሴ ሲቀንስ የህመም ባህሪያችን የጨመረ ይመጣል። ስትረስ እንበለው፣ ጫና እንበለው፣ ድባቴ እንበለው፣ የኩላሊት፣ የጉበት፣ የጣፊያ፣ የልብ ጤና እንበለው፣ በእያንዳንዱ ደረጃ ፍሰት ሲቀንስ የጤናችን ደረጃ ይቀንሳል፣ የደስታችን ደረጃ ይቀንሳል፣ የአስተሳሰብ ብቃታችን ይቀንሳል። እና እነዚህን ሁላ እንግዲህ እንደ አንድ ጥቅል ጥቅም ማየት እንድንችል ነው። ሌላ በትልቅ ደረጃ ውስጣችን ያሉ ባህሪያት አብረው መስራት ሳይችሉ፣ ለምሳሌ አንጎልን ብቻ ነ አንጎላችን ሁለት ክፍሎች አሉት፣ የቀኝ አንጎልና የግራ አንጎል ብለን የምናየው ሁለቱ አብረው መስራት ብቃታቸው በጨመረ ቁጥር የሰው ልጅ የፈጠራ ክህሎት፣ የማስታወስ ብቃት፣ በጫና ወይም በስትረስ የመቆም ብቃት ይቀንስና ብቃታችን በጣም ከፍ ይላል። የማስታወስ ብቃታችን በጣም ከፍ ይላል። አካባቢያችን ያሉ ነገሮችን በተሻለ ደረጃ የማስተዋል ብቃታችን፣ እነዚህ ሁላ ከአንጎል ስሪት ጋር ይገናኛሉ። ዮጋ ጋር ስንሰራ በተቻለ አቅም ግራና ቀኝ የሰውነት ክፍሎቻችንን ለማጣመር ልምዶች እናደርጋለን። ሌላ ከትንፋሽ ጋር ያሉ በጣም ብዙ ጥቅሞች አሉ። በሳይንስ ደረጃ እንደሚባለው አብዛኛው ሰው የሳምባውን አንድ ሶስተኛ አካባቢ ነው የሚጠቀመው። ይህ ማለት ሁለት ሶስተኛ ሳምባችንን ዝም ብለን ይዘነው ነው እንጂ የምንዞረው ጥቅም ላይ አላዋለው። ስለዚህ በዚህ አንጻር ለአንጎል የሚሄደው ኦክሲጅን ትንሽ ነው፣ ለውስጣችን ጽዳት የሚኖረው ኦክሲጅን ትንሽ ነው። ስለዚህ ትንፋሽን በደንብ መጠቀም የአንጎል ብቃታችንን፣ የስሜት ጽዳታችንን፣ የአካል ጥንካሬያችንን በሰፊ ደረጃ መጨመር እንችል ያደርገናል። ስለዚህ ዮጋ ላይ አካል ልምምድ እንዳለ ሁሉ ቁጭ ብለን ደግሞ ትንፋሽን ብቻ መተንፈስ። ትንፋሽ ለአብዛኛው ሰው ከደረት አካባቢ ብዙ ጊዜ ይንቀሳቀሳል። ዮጋ ላይ ከሆድ በደንብ መተንፈስ የምንችል ህፃናትን ብናይ ከደረት ሳይሆን የሚተነፍሱት ከሆድ ነው። ኢቨን ስፖርታዊ ልምድ ላይ ያሉ ሰዎች ብዙ ጊዜ ከደረት የተነፍሳሉ። ለዛ ነው ቶሎ የሚደክሙት፣ ቶሎ በጣም ታየርድ የሚሆኑት። እና ዮጋ ልምድ ኢቨን ለተለያዩ ስፖርተኞች ይመከራል። እኛ ማዕከል ውስጥ ትልልቅ ስፖርተኞች ይመጣሉ፣ በፕሮፌሽናል ደረጃ የሚሰሩ እና ለስፖርት ልምዳቸው ምን ያክል ለውጥ እንደሰጣቸው ላይ ይነግሩናል። ብዙ ዓመት የሰሩ ሰዎችም አሉ እና በተለያየ ደረጃ ውስጥ ስፖርት ውስጥ ላሉ ሰዎችም ትልቅ የሆነ ጥቅም ይሰጣል። አሁን ባለንበት አኗኗር ዘዬ ቢዝነስ ላይ ላሉ ሰዎች፣ ጫና ውስጥ ላሉ ሰዎች ባትሪያችንን ቶሎ ቻርጅ የማድረግ መጠን፣ ለምሳሌ ባትሪያችን ቶሎ ቶሎ የሚያልቅ ከሆነ ቻርጀር ጋር ቶሎ ቶሎ መሄድ አለብን። 100% በዮጋ ልምምድ 200-300% ቻርጅ ማድረግ ብንችል ሳሁን ሳይንሱን እሱ ነው። አሁን ውስጥ ያለውን ቴክኖሎጂ ስንረዳ አንዴ በአንዴ ፓወር ቻርጀር ቢኖረን ውስጣችን ባትሪ ይቀመጣል። ከዚሁ ጋር በተገናኘ በመጠኑ ለማጋራት ከእምብርታችን ውረድ ብሎ ያለ ክፍል ላይ አንዱ ፓወር ባንካችን ይባላል በዮጋ ወይም ማርሻል አርት ላይም ስትሰራ ካስተዋል ከኔ ማርሻል አርት ስለምሰራ ድምፅ እናወጣልን አይደለ? ሀያ ሀያ ስንል እዚህ እምብርት አካባቢ ሰውነት ጭምቅ ይደረጋላል። ያ ባትሪ ስኩዊዝ ስለሚያደርግ ነው ወደ እጃችን ወደ እግራችን ብዙ አቅም ይመጣው እና ብሩስሊ የሚታወቅበትም ዋን ኢንች ፓንች ድምፅ አውጥቶ ስለሚለቀው ብዙ ኢነርጂ ወደ እጁ ይመጣል እና ያ ፓወርን በደንብ ያመጣል። ይሄ ግን ለአካል ብቻ አይደለም፣ ለአእምሮ ብቃት፣ የፈጠራ ክህሎት ወይም በሳይንስ ደረጃ ምድርን ወደሚቀጥለው ደረጃ ያሻገሩ ሰዎች ሁሉ አተነፋፈሳቸው በጣም ከዚህ ይገናኛል እና ስለዚህ ከፈጠራ ክህሎት ጋርም ከጤነኝነት ጋርም ከስሜት መግራት ጋርም በመቶ የሚቆጠሩ ጥቅሞችን ማግኘት ይቻላል። በአንድ ሾ የምንጠመቀልሰው ላይ ይችላል። ስለዚህ አካላዊም መንፈሳዊም ጥቅሞች አሉት እንደማለት ነው ባጭሩ። ስንገል ሁለንተነ በጣም አሪፍ። ስለዚህ አሁን ደግሞ እኛ ዛሬ ዮጋን ስፖርት ኤክሰርሳይዝ ማድረግ እንፈልጋለን እንደ ጀማሪ። ስለዚህ ምንድን ነው የሚያስፈልገን? ምንድን ነው የምንሰራቸው ስፖርቶች ምን ይመስላሉ? ዛሬ የምንሰራው የዮጋ እንቅስቃሴ መልካም። እንግዲህ ዮጋ ብዙ ክፍሎች አሉት እንደ ልምምድ ካስቀመጥ ነው ወይም ደግሞ እንደ እርከን እንደ ሌቭል ካስቀመጥ ነው። በዋናነት ግን ቢያንስ ሶስት መሰረታዊ ልምዶች ላይ ያተኩራል። የመጀመሪያው አሳና ይባላል በዮጋ አጠራር፣ ወይም አካላዊ ቅርጾች ወይም አካላዊ አቀማመጦች፣ አገነባበሶች፣ አጠመዛዞች። አሳና ማለት ፊዚካል ፖስቸርስ ናቸው፣ የአካል አቋሞች።
እነዚህ የሚረዱን ቀደም እንዳልነው የተለያየ ሰውነት ክፍሎቻችን ጋር ለምሳሌ መገጣጠሚያችን ጋር ያሉ ብሎኬጆች ወይም መዘጋቶች እንዲከፈቱ ውስጣችን ያሉ ቆሻሻዎች መውጣት እንዲችሉ መጭመቆችና መጠምዘዞች አሉ። ሁለተኛው ፕራናያማ ይባላል። የስርዓተ ትንፋሽ ልምምድ ነው። ስርዓተ ትንፋሽ ልምምድ ላይ ደግሞ ትንፋሽን በተቻለ አቅም ውስጣዊ እድሳትን መፍጠር እንዲችል ብዙ ሰው ትንፋሹ ገባ ወጣ ትላለች። ስለዚህ እድሳት የለውም። ከስልክ ቻርጅ አንጻር ካየ ነው ባትሪ ቻርጅ ስናደርግ ስልካችንን 5% ቻርጅ አድርገ በኋላ መንቀል 5%። ስለዚህ ብዙ ጊዜ ነው ቻርጅ ጋር የምንመጣው ሙሉ ቀን ስራ አንሰራም ቻርጅ ማድረግ ብቻ ነው። ትንፋሽን በረም መተንፈስ እንችል ከ100% በላይ ውስጣችን ኢነርጂ እንዲያስገባ ኦክሲጅን ብቻ ሳይሆን በሳይንስ ፕራና ምንለው የህይወት አቅም አለ እሱ በትንፋሽ ይገባል። ሁለተኛው ፒላር ወይም አምድ የስትንፋስ ቀመር ላይ ይሰራል። ሶስተኛው ደግሞ የእድሳት ልምድ ወይም ሻቫሳና ይባላል። እዚህኛው ላይ እድሳት ላይ ለምሳሌ ሰውነታችን ሁሌ ተግባር ላይ ከሆነ ረፍት ከሌለው የሆነ ሰዓት ላይ ይወድቃል። ስለዚህ ድርጊትን ከኢ ድርጊት ለበለው እንግዲህ በአማርኛ አዲስ ቃል ስለፈጠረ ወይም ደግሞ ተግባርን ከኢ ተግባር ጋር ማጣመር። ስለዚህ ሁሌ ጊዜ ተግባር ላይ ያለ ነገር ከተግባር ውጪ ሲሆን ሁሌ የምንናገር ከሆነ የማናዳምጥ ከሆነ ግንኙነት ወይም መግባባት አይኖርም። አንድ ሰው ሁሌ ጊዜ ትንፋሽ ወደ ውስጥ ብቻ የሚያስገባ ከሆነ ካልተነፈስኩኝ ከሆነ በላይ መሄድ አልችልም። ስለዚህ ትንፋሽ ማስገባት ካለ ማስወጣትም መኖር አለበት። ስለዚህ የሁለቱን ጥምረት ተግባርና ተግባር ውጪ መሆን ሰው እድሳት ላይ ስናተኩር ሰውነትን የማዝናናት መሀል ላይ ረፍት ነው የመውሰድ ክፍሎች አሉት። ዮጋ ልምድ ላይም እነዚህን እናዋቅራለን እና የአካል ልምዶች፣ የትንፋሽ ቀመሮች ወይም ደግሞ ትንፋሽ ልምዶች እንዲሁም የእድሳት ልምዶችን በዋናነት ይይዛል። በርከን እየጨመረን ስንሄድ ግን ውስጣዊ ሳይንስን የሚያሰፉ ሌሎች ልምዶችንም እየጨመርን እንሄዳለን። እሺ፣ ዓለም ላይ እንግዲህ ብዙ አይነት የዮጋ እንቅስቃሴዎች አሉ ይመስለኛል እና ልዩነታቸው ምንድን ነው? ዛሬስ እኛ ኤክሰርሳይዝ የምናደርገው የዮጋ አይነት የትኛውን ነው የሚሆነው? ጥሩ ጥያቄ ነው። እንግዲህ የተለያዩ ሀገራት ከባህላቸው ጋር አንዳንድ ስፖርቶችን ይዛሉ አይደል? ለምሳሌ ወደ ብራዚል ስንሄድ እግር ኳስ በቃ ባህላዊ ስፖርታቸው ነው ብለን ማየት እንደምንችለው፣ ወደ ቻይና ስንሄድ ማርሻል አርት እና ታይቺን ማየት እንደምንችለው፣ ወደ ህንድ ስንሄድ ዮጋ በደም ከባህላቸው ጋር የተጣመረ ነው እና አንዱ የተለያዩ ስፖርቶች ባህል ተኮር የሆነ ባህሪ ያላቸው ለምሳሌ ወደ ሩቅ ምስራቅ ስንሄድ ዮጋን በተለያየ ማህበረሰባዊ እንቅስቃሴ ውስጥ እናስተውለዋለን። ይህ ማለት ግን ይሄ ነገር የነሱ ነው የሚያስብለን ወይ ደግሞ ይሄ ነገር ባህሪው የነሱ ነው የሚያስብል አይደለም። አንዳንድ ከባቢዎች ወይም ደግሞ ማህበረሰቦች ለዛ የተሻለ ቦታ ሰጥተዋል የሚለው ነው የሚነግረን። ሌላው ተፈጥሯዊ ባህሪያት ላይ ስለሚሰራ ግራቪቲ ስንል የአውሮፓ ነው ማለት እንደማንችለው ሁሉ ምድር ላይ ይሰራል። ስለዚህ ዮጋም ውስጣዊ ሳይንሶች ላይ እንደሚያጠና ሰው የሆነ ሰው ሁሉ ትንፋሽ እስከምትነፍስ ደረጃ ድረስ ትንፋሽን መግራት፣ ትንፋሽን ማሻሻል ማንም ሰው ጋር ይቻላል። ስለዚህ ከዚህ አንጻር ማየት እንችላለን። እኔ የተለያዩ ሀገሮች ላይ ተምሬያለሁ ዮጋ። የተለያዩ ሀገሮች ላይ ተማርኳቸው ዮጋዎች የተለያየ ለውጥ ይኖራቸዋል። ለምሳሌ አንዳንዶቹ ላይ አካልና አእምሮ ላይ የሚያተኩሩ አሉ፣ አንዳንዱ ላይ ትንፋሽ ላይ፣ አንዳንዱ ላይ ስሜት ላይ። ስለዚህ እንደ ሰው ያለንን ማጠንከር የምንፈልገው ለምሳሌ ጂም ገብቶ የሚሰራ ሰው እጁ ብቻ የሚሰራ ከሆነ እግሩ ቀጭኖ ነው ጂም ባላንስ ይፈጠራል። ዮጋ ላይ በተቻለ አቅም የትኛው ላይ ነው አንድ ሰው ስሜቱ ከሆነ ቶሎ ቁጥ ቁጥ የሚሆነው ስሜት ተኮር የሆኑ ልምዶች ላይ፣ አንዳንድ ሰው ደግሞ ባላንስ የሚያስቸግረው ወይም አካሉ በጣም ዊክ ከሆነ አካሉ ላይ የሚሰራ ሰው ጭማሪው የትኛው ላይ ነው የሚለውን ብዙ ጊዜ አስተማሪ ጋር ሲታይ አስተማሪም ሪከመንድ ያደርጋል እና ስለዚህ በሁለንተናዊ ደረጃ ለማንም ሰው መስራት ይችላል። ግን እንደየሰው ባህሪና እንደምንፈልገው ግብና እቅድ በጣም ቢዝነስ ላይ ለሚሰራ ሰው ከ12 ሰዓት በላይ ቢዝነስ ላይ ለሚያተኩር ሰው አካሉ ላይ አከርካሪው ላይ በረም እንዲሰራ ትንፋሽ ላይ በረም እንዲሰራ ልምምዶች እንሰጣለን እና ዛሬ በመጠኑ ከሁሉም ትንሽ ቆንጠብ ቆንጠብ አድርገን ለማሳያ እንዲሆን ማለት ነገር እንሰራለን ማለት ነው። በጣም መልካም። ስለዚህ መጀመር እንችላለን። ይቻላል። መልካም። እግር ግን በጣም ነው የሚያመው። ድንዝዝ ያነጋል። በጣም አዎ፣ ይይዛል። በልምድ ኦኬ። ስንለማመደው ሰውነት እየለመደ ቀለል እያለ ይሄዳል ማለት ነው። አዎ። አንተ አሁን እንደዚህ ስንት ሰዓት ትቀመጣለህ? ያው ሜቴትም ሳደርግ ለምሳሌ ለተመስጦ ላርሞ የተወሰነ ደቂቃዎች እቀመጣለሁ። በፊት ግን አንድ ደቂቃ መቀመጥ አልችልም ነበረ። ስለዚህ እለምደዋለሁ ማለት ነው። አንተ እንደውም በመጀመሪያ ብዙ ተቀመጣለህ። መልካም። እሺ፣ እንግዲህ አጠር ያለ ስለ ዮጋ መሰረታዊ እይታ ሊሰጠን የሚችል አካላዊ እንዲሁም ትንፋሽ ልምድን ለማድረግ ጊዜ እንወስዳለን። በተመልካቾችም ይህን ልምድ የምታደርጉ ከሆነ የምትችሉትን ነገር የሞከራችሁ ምን ይመስላል፣ እንዴት ነው ስሜቱ የሚለውን ማየት መሞከር ትችላላችሁ ማለት ነው። መልካም፣ ጀመር እንችላለን። ቸረ በጣም አሪፍ። እንግዲህ በኩል ማዕከል ውስጥ እኔ ወፍታህ ያለው እምነት እና ፊናስ ምራስ በማዕከላችን ውስጥ አብረው ልምዱን ይካፈላሉ። ስለዚህ የተለያየ የአካል ልምድ ላይ ምናልባትም አይነቶችን እነሱ ሲያደርጉ ማየትም ይቻላል።
መጀመሪያ ምን ጀምረው ዮጋ ቀደም እንዳልነው ሳይንሱ ላይ ትንፋሽ ላይ የሚያተኩር የሁለንተናዊ ሳይንስ ነው። ስለዚህ ትንፋሽ ብዙ አይነት ልምዶች አሉት፣ ግን አንድ የሚሆነው እንደሞከር ያክል የግራና ቀኝ አፍንጫችንን ቀዳዳ በመጠቀም ውስጣዊ እድሳትን እንዴት መፍጠር እንደምንችል፣ ግራና ቀኝ አንጎል ለማጣመር፣ ግራና ቀኝ ሳምባ ለማጣመር፣ እንዲሁም ልባችንን የተሻለ እርጋታ ውስጥ እንዲሆን ለማድረግ የሚያስችል አንድ ልምድ እናደርጋለን። ይህን ልምድ ለማድረግ ቀኝ እጃችንን እናነሳና አራቱን ጣቶች እንጨብጣለን እንደዚህ። ከዛ መጨረሻ ሁለት ጣቶችን እናወጣለን፣ ቀለበት ጣትና ትንሿን ጣት። ከዛ አውራ ጣታችን ለቀኝ አፍንጫ መክደኛ ይሆናል፣ ቀለበት ጣታችን ደግሞ ለግራ አፍንጫ ይሆናል። ስለዚህ ሁለቱን እያቀያየርን ይሆናል የምንተነፍሰው። ቀኝ አፍንጫችንን ከደን እናደርግና በግራ አፍንጫችን ቀዳዳ ትንፋሽ መስወጣት፣ የመጀመሪያ ትንፋሽ መልቀቅ፣ ከዛ በራሱ በግራ ቀዳዳ ትንፋሽ መሳብ። ከዛ ግራውንም ከድንና በቀኝ ደግሞ ትንፋሽ መልቀቅ፣ ትንፋሽ ሲወጣ ረጋ ብሎ ረዘም ያለ እንዲሆን ማድረግ። ከዛ በቀኝ ድጋሚ ትንፋሽ ይገባል። ከዛ ቀኝ ክርንን በግራ ይወጣል። ይሄ አሁን የሰራ ነው አንድ ዙር ሆነ ማለት ነው። ገብቶ ይወጣል፣ በዛም ገብቶ ይወጣል። ከዛ በዚሁ ደግሞ እንቀጥላለን። በግራ አየር መሳብ። በደንብ ስሜቱን ለማስተዋል አይናችንን ከድነን መለማመድ ይቻላል፣ ግን የግድ አይደለም አይን መጨፈን። በቀኝ ይወጣል፣ መለማመድ እንችላለን። ልምዱን የቀጠላችሁት እኔ ጥቅሙን በመጠኑ አጋራችኋለሁ። ምናልባት እነዚህ ሰዎች አስም ላለባቸው ሰዎች፣ የተለያየ ሳይነስ እንዲሁም የአፍንጫ ትንፋሽ ችግር አለባቸው ሰዎች በጣም የሚመከር ልምድ ነው። እንዲሁም እንቅልፍ ተኮር የሆኑ ችግሮች፣ ኢንሶምኒያ፣ እንቅልፍ ያለመውሰድ ችግር፣ እንቅልፍ ላይ እድሳትን ያለማግኘት ችግር ላይ በጣም ፍቱን የሆነ ጥቅም ከሚሰጡ ልምዶች ውስጥ አንዱ ነው። በሳይንሳዊ ደረጃም የታወቀ ነው። ምናልባት ስሙን በእንግሊዝኛ ለማወቅ ኦልተርኔት ኖስትሪል ብሪዚንግ ይባላል። ተቃራኒ የአፍንጫ ቀዳዳዎችን በማደስ የሚደረግ ልምድ ነው። ቀጥለን ቀላል የሆነ የመጀመሪያ የዮጋ ፖዝ ልምምድ እናደርጋለን። ቻይልድስ ፖዝ ይባላል፣ ወይም የልጅነት ፖዝ። እናታችን ማህፀን ውስጥ እንዴት ነበርን ብለን ብናስብ እሱን ለማስታወስ ከቻልን እንደሱ አይነት መሰል የሆነ ፖዝ ነው የምናደርገው። ጉልበታችንን ከፍተን በደረታችን መሬት ላይ መተኛት ይሆናል። ሙሉ ለሙሉ ሰውነታችን ጠረጴዛ ፖዝ እንለዋለን። ቀና ብለን እንነሳለን። ትከሻችን በእጃችን ልክ ወደ ላይ፣ ዳሊያችን በጉልበታችን ልክ ወደ ላይ ይሆናል። አከርካሪ በረንብ ለማደስ ሆድ ወደ መሬት ገፋ አድርገን አገጭ ወደ ላይ ማንሳት። ይሄ ደግሞ በጣም ብዙ ጥቅሞች የሚሰጡ ልምዶች ውስጥ አንዱ ነው። አንደኛ አከርካሪ ላይ ያሉ ደም ዝውውሮች እንዲሁም የአቅም ዝውውሮችን እንዲታደሱ ያደርጋል። ሁለተኛ ልባችን አካባቢ የአየር እንቅስቃሴ በረምብ እንዲጨምር ያደርጋል። ለሴቶች ተጨማሪ ጥቅም አንዳንዴ ወራዊ ሳይክል ላይ ወይም ደግሞ ሜንስትራል ታይም ላይ ወር አበባ ጊዜ ላይ ያሉ ህመሞች አንዳንዶቹ ስታች አካባቢ ካሉ የደም ዝውውሮች ጋር ስለሚገናኝ ይሄ ልምድ ያን የደም ዝውውር የታደሰ እንዲሆን ያደርገዋል። ስለዚህ የዛ ጊዜ ያሉ ህመሞች እንዲቀንሱ ያደርጋል። እዚህ ላይ ግን አንዳንድ ፖዞቹ ላይ እንቅስቃሴዎች እንይዛለን። አሁን ለምሳሌ የቅድም የያዝንባቸው ትርጉም አላቸው ወይ? የራሳቸው የተለያየ ሰውነት ክፍሎቻችን የራሱ ገመድ አላቸው። እንደ ኮረንቲ ማሰብ እንችላለን። ስዊች ስናበራ ወይም መብራት ማጥፊያ ማብሪያ ስናበራ ፖዚቲቭ ገመድ ኔጌቲቭ ገመድ እንዳለ ሁሉ ውስጣችን የተለያየ ጣቶቻችን የተለያየ ኤነርጂ ያላቸው አምስቱ ስሜት ህዋሳት መሰረታዊ ናቸው፣ በቂ ናቸው ለመኖር። ዮጋ ላይ ስንመጣ ግን ከመሰረታዊ ባህሪያትም ወይም ደግሞ ተፈጥሯዊ ባህሪያትም አንጠቀማቸውን እንድናስተውል። እዚህ ውስጥ ኮምፒውተር ነው ያለው ብለን ማሰብ እንችላለን፣ ግን ሁሉም ሰው ኮምፒውተር አያስፈልገውም። ምናልባት ስልክ በቂ ሊሆን ይችላል። እንደዛ እንደሚባለው ይህንን ኮምፒውተር ለመጠቀም ስለ ኮምፒውተሩ መረዳት አንዱ ዘርፍ ነው። ዮጋ ደግሞ እሱን ይሰጠናል ማለት ነው። መልካም እንግዲህ ፕላንክ ብዙ አይነት ልምዶች አሉት። በዮጋ ልምድ ውስጥም በእርከን ወይም በደረጃ እየጨመረን እያሻሻለን ጥንካሬን በረም ፈተሽ እያደረግ እንድንሄድ የሚያደርገን አንዱ ለዛሬ የምንሞክረው እስቲ ቀኝ እጃችንን ግራ እጃችን ላይ እንደርብ ወደ ግራ ወስደን ከዛ አንስተን ደግሞ በግራ እጃችን ቀኝ እጃችን ላይ አሪፍ ነው። አሪፍ ነው። ቻሌንጅ ያደርጋል ስታየው።
ቀለል ያለ ስፖርት ይመስላል ግን በጣም አቅም ይፈትሻል። ከብዳል ትንፋሽ በጣም ይንቀጠቀጣል ግሬ ሆነ ሰውነት ይንቀጠቀጣል። እንግዲህ አሁን ያረግነው 5 ያስደቃለ ምድር ለአንድ ሰዓት ብናረጋው ምን ያክል ልምዱ ላይ ለውጥ እንደሚያመጣ ማለት እንችላለና ጉልበት ከመሬት አንስተን ዳውንዋርድ ፌሲንግ ዶግ ወይም ወርታች አጎነበሰ ሻ ብለን ማየት እንችላለን። ወደ ሱፖዝ እንመጣለን ወይም ተራራ አቋምም ይባላል። ከዛ ጉልበት እንዳጠፈን ቀስ ብለን ስደረታችንን ከፍ እናርገው ወደፊት። ከቻለን ጉልበት ቀጥ ማድረግ እንችላለን። ሩቅ ከሆነብን መሬቱ ጉልበት አካባቢ መደገፍ እንችላለን። አንዳንዴ ጂም የሚሰሩ ሰዎች ይመጡና ይሄ ስፖርት ነው እንዴ ምናምን ብዬ ነበር በርግጥ ነው። ከዛ ግን 30 ደቂቃ ላይ በቃ ላብላው ነው ሊዘረሩ ይችላሉ። ሰውነታችንን ኮንቲኒየስሊ ወደ ተከታታይ ደረጃ ጫና ውስጥ ማሳለፍ ነው። ጫናው ግን የመረጥ ነው ስለሆነ አንልም። መርጠን ግን ሲበቃን ማረፍ እንችላለን። ስንችል ደግሞ የትንፋሽ የሳምባ የልብ ብቃታችንን እያሳደግን እንሄድ ማለት ነው። ከፈለገን ታች ከፈለገን መሃል ላይ ከፈለገን ወደ ውስጥ ጫናችን ማስደገፍ እንችላለን። ትሪፖዝ ወይም የዛፍ አቋም ይባላል። ሚዛናዊነታችን ላይ የሚደረግ ልምምድ ነው። እጅ ወደ ላይ መዘርጋት፣ የዮጋ የኮምፒቲሽን ወይም ደግሞ የውድድር ስፖርት አይደለም። ስለዚህ አንዳንዴ ሰዎች ያዩና በዩቲዩብ ወይም ቪዲዮ ላይ ይሄንማ ሰራዋለሁ ብሎ መስራት ያ ከዮጋ ሳይንስ ተቃራኒ መሄድ ነው። ምክንያቱም ዮጋ ሰውነትን መንከባከብና ማሳደግ ወይም ደግሞ ልቀት ለመፍጠር ላይ ስለሚያተኩር ሰውነትን ዝም ብለን መታገል ሳንን ለማመድ ሰውነት ላይ ካለ ጫና ብዛት ነው ዮጋ ተቃራኒ። ምክንያቱም አንዱ ዮጋ ልምድ እንክብካቤ ቀናነት ነው። ቀናነት ደግሞ ከራስ ይጀምራል። አንተ እንዳልከው ራስን ማዳመጥ። ስለዚህ ምናየው ነገር ሁሉ መስራት የለብንም። ዮጋ ላይ ብቻ ሳይሆን የተለያየ ስፖርት ላይ አንድ ሰው 10 ኪሎ ማንሳት የሚችል ጡንቻ ኖሮት 30 ካላነሳው ማለት ራሱ ላይ ጠላት መሆን ነው። እውነት። ስለዚህ አንድ ሰው ዋና ሳይችል ዘሎ ሀውስ መግባት ራስ ላይ ጠላት መሆን ነው። ዮጋ ላይ ራሳችንን ማዳመጥ እንድናዳብር ይመከራል። ስለዚህ የነዚህ ልምዶችን ማንንም ሰው ዝም ብሎ መታገል የለበትም። እያየ ቢቻል ዮጋ አስተማሪ ጋር ሄዶ ዮጋ ማዕከል ውስጥ ቀስ በቀስ መለማመድ የሚችሏቸው ናቸው። ስለዚህ እንቀጥል ማለት ነው። እንችላለን። ትንሽ ቻሌንጅ የሚያደርጉ ነገሮች መስራት ፈልጋለህ ወይስ? ደስ ይለኛል። እሱ ነው ማለት እንችላለን። አሪፍ። ይሄም ቻሌንጅ ያደርጋል በእርግጥ። ሞር ደግሞ ካሉ እነሱን እኔ ባልሰራቸው ተመልካቾች እንደ ቻሌንጅ እንዲይዟቸው እንሞክራቸው። ትንሽ እግሮቻችንን ወደፊት ዘርግተን ሰው እኔ ጋይድ እያደረኩኝ ራስና ይሚ ልምዱን እያሳዩ ይቀጥላሉ። እኔም ዞር ዞር እያልኩኝ አጋራለሁ። መጀመሪያ ቀስ ብለን በጀርባችን ተኝተን ሁለት እግራችንን ወደ ላይ እናነሳለን። ስለዚህ ጀማሪ ለሆነ ሰው እዚህ ጋር መድረስ ራሱ ለብሶ ከባድ ስለሚሆን በልምድ ነው እዚህ ጋር የሚደረስ። እዚህ ጋር ራሱ ጫናው ከፍተኛ ከሆነ እዚህ ጋር መያዝ ብቻ በቂ ነው። አካላችንን ማዳመጥ ስንችል አካላችን ይገራናል። ቀስ ብለን አሁን ሁለት እጃችንን ወገባችን ላይ መውሰድ እንችላለን። ወገብ መደገፍ እንዲመቸን ጉልበት ጣጥፈን በሁለት እግራችን ጉልበት ቅፍ እናደርግና ትንሽ ግራና ቀኝ መንሸራሸር ጉልበት አቅፈን። በጣም አሪፍ፣ በጣም ጥሩ። ቀጥለን የተለያዩ እንግዲህ ፖዞች አሉ፣ ኢንተርሚዲየት፣ መካከለኛ ወይም ደግሞ ገፋ ያሉ የምንላቸው። ሌላው በጭንቅላት መቆም ልምድ ነው። ይሄኛውም እንደ ሰርከስ ብለን የምንሰራው ሳይሆን ሰው ልጅ በጭንቅላቱ ሲቆም ብዙ ጊዜ ክብደታችን ወደታችን የሚቀማቸው አለ። ስፔሻሊ የታችኛው ወገብ ነው አርብ ሰው የሚያመው ባክፔን። ሁሉ ጊዜ ግራቪቲ የመሬት ስበት ሰውነት ወደታችን የሚስበው እንዲህ ስንገለበጥ ግን ወደ ላይ አካባቢ፣ ለምሳሌ የአይን ችግር ላለባቸው ሰዎች እኔ መነጽር አደረግ ነበረ፣ ሳይት ፖይንት ነበረብኝ እና አንዱ መነጽሬን እንዳውልቅ ያደረጉት ልምድ በጭንቅላት የመቆም ልምድ ነው። የደም ዝውውርና የእድሳት መጠን ወደ አይናችን ስለሚመጣ አይናችን የተሻለ ማየት ይችላል። ሌላ ወደ አንጎል አካባቢ፣ አንጎል ነው ብዙውን የምግብ መጠን የሚወስደው ብዙ ደም የሚወስደው ብዙ ኦክሲጅን የሚወስደው አይደለ። ስለዚህ በጭንቅላት ስንቆም ያ ጥቅም ያገኛል። ግን ለዚህ አማራጭ የሚሆነው ዝም ብለን ሰውነታችን ራሱ እንደዚህ አጥፈን ረጅም ሰዓት ብንቆይ የደም ዝውውሩ ይታደሳል። ከዚህ አማራጭ ከፈለግን መሀል አናታችንን መሬት አድርገን እጅ ወደ ላይ አድርገን እንደዚህ ብንቆም ይሄኛው አማራጭ ሄድ ስታንድ ነው፣ የጭንቅላት መቆም ልምድ ነው። ስለዚህ ከምነዚህ የተወሰኑ ልምዶች ውስጥ አንዱ መውሰድ እንችላለን ማለት ነው።
ስናጠነክር ቀድሜ ሰራናቸው ለምሎች አንገት ላይ ጥንካሬ ስለሚጨምሩ የትንፋሽ ብቃት ላይ የላይኛው ሰውነት የመሸከም ብቃት ላይ አከርካሪ ጥንካሬ እነዚህ ራሳቸው ሲመጡ የሆነ ቀን ላይ በጭንቅላት መቆም ቀላል ይሆናል። ግን አይዘን ይሄ ነገር ደስ ይላል ብለን ምንሰራው ከሆነ አቀማችን ሳይፈቅድ ወደ ጉዳት መሄድ እንደሌለብን ማስተዋሻ ይሆናል ማለት ነው። በጣም አሪፍ። ራስን ማስለመድ አለብን ማለት ነው። እንግዲህ ከውቅያኖስ ላይ በማንኪያ እንደመጨለፍ የሚያክል ደረጃ ያለው ዮጋ ልምድ ትንሽም ብትሆን ቀንጨባ ገለ መሞከር ጊዜ ወስደናልና ምን አስተዋልክ? ሁለት ሶስት ነገሮች ምን ተማርክ? ስለ ራስ ምን ተረዳ ሊሆን ይችላል እሱ እንድታጋራ። በጣም አሪፍ ነው። ሲታይ ቀላል ይመስላል ትሬኒንጉ፣ ግን ራስ ላይ ጫና እያሳደርክ ፕሮሰስ በፕሮሰስ ደግሞ የሚመጣ ይመስለኛል። አሁን ትንሽ እኔ ከብዶኛል ጫናው፣ ግን ደግሞ ልምምዱ ፈጽሞ ሰው ከሚያወራው የተለየ ነው። አሁን ሰዎች ሌላ ባድ ነገር አድርገው ይስሉታል። እኔ ዛሬ ያየሁት ራስን ማዳመጥ፣ ትንፋሽን ማዳመጥ፣ ቻሌንጅን መጋፈጥ ከሚለው ነገር ጋር ይሄው ላበላብ። ብዙ ጊዜ እኔ ስፖርት ስሰራ አይለበኝም፣ ሌላ እንደዚህ አይለበኝም። ዛሬ አሁን ይሄ የሜዲቴት የማድረግ ብቻ አይደለም፣ አካላዊ እንቅስቃሴያችንም እንግዲህ በዚህ ደረጃ ቀልጫለሁ እና በጣም አሪፍ ነው። አመሰግናለሁ ስለጋበዝከኝ፣ ማለት እንድሰራ እድል ስለሰጠኝ በጣም አመሰግናለሁ። በመጨረሻ ማስተላለፍ የምትፈልገው መልእክት ካለን? ብዙ ምናልባት ቲቪ ላይ ከምናያቸው ፕሮግራሞች ለየት ያለ ለሰዎች እነዚህም ነገሮች ያስፈልጋሉ ብለን እነዚህ ፕሮግራሞች ስለምትሰራ እንዲሁም ማዕከላችን መተ ደግሞ ልምዱን ከኛ ጋር ስለተጋራ እናመሰግን እንወዳለን። እኔም አመሰግናለሁ፣ እናንተንም አመሰግናለሁ ስለነበረን ቆይታ። ክቡራን ተመልካቾቻችን ዛሬ እንግዲህ ስፖርት ቱር በኩል ሁለንተናዊ ማዕከል ውስጥ ተገኝቶ የዮጋን ስፖርት በዚህ መልኩ ሲዳስስ ቆይቷል። እንደተመቻችሁ ተስፋ አደርጋለሁ። በቀጣይ ደግሞ እንድንገኝበት የምትፈልጉት የስፖርት ማዕከል ወይም ደግሞ እንድንጋብዘው የምንፈልገው ስፖርተኛ ካለ ከስር በምትመለከቱት የመልእክት መቀበያዎቻችን መጠቆም ትችላላችሁ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። መልካም ሳምንት።